እግዚአብሔር ህልውናው ስጥቶ እግዚአብሔር መፈለግ ሲጀምር አሜን እግዚአብሔር መጠማት ሲጀምር እግዚአብሔር መራስ ሲጀምር እግዚአብሔርን ይያት ነፍስ ተጠምታ እግዚአብሔር ብቻ ትልቅ ሲሆን ምን መሆን ይጀምራል? እግዚአብሔር በልጁ በኢየሱስ ክርስቶስ በሰማዩ ስፍራ የባረከ በረከት ለምድርም ትርፍ ሆኖ መገለጥ ይጀምራል። አሜን አሜን። ጆይ ማለት ይጀምራል። አሜን ምን ያህል ዘይት ተቆርቆሮባችሁ ሳይሆን መልካም እነዚህ ሁሉ መልካሞች ናቸው። ዛሬ እነዚህ እናደርጋለን። ዋናው ነገር በመንፈስ ውስጥ መሆን ነው።